እርሶ ተኝተው ወይም ደሞ ስራ ላይ ሆነው ልጁን ሳያዩት ከሶፋ ላይ ወይም ካልጋ ላይ እንደዚህ ልጅ ጠብ ብሎ ቢወድቅ ምን ያደርጋሉ? የነገር አጋጥሞት ያቃል? በጣም ከባድ የሆነ ጊዜ ነው። የጥፋተኝነት ስሜት ራሱ አይለቅም። በነገራችን ላይ ህፃናት ድንገት ሲወድቁ ማድረግ ያለብንና የሌለብን ወደ 5 ፖይንቶች አሉ። እነዚህ ፖይንቶች በዛሬ ቪዲዮ ነግራችኋለሁ። እስከ መጨረሻው ተመልከቱት። ህፃናት መንከባለል ከጀመሩ ጀምሮ ያ ማለት ከፊት ወደ ኋላ ወይም ከኋላ ወደ ፊት መገላበጥ ከጀመሩ በኋላ ለመውደቅ በጣም ዝግጁ ናቸው እና እኛም በዛው ልክ በጣም ንቁ ሆነን መጠበቅ ይኖርብናል። ስናስተኛቸው ደግሞ በተቻለ መጠን የአልጋ አይነቱ መምረጥ አለብን። በተለይ የአዋቂዎች አልጋ ላይ የምናስተኛቸው ከሆነ ቢያንስ በግድግዳ በኩል መሆን አለባቸው። የሚጠብቃቸው ነገር መኖር አለባቸው። ቢያንስ ከኛ ጋር ደግሞ ዲስታንሳቸው የጠበቀ መሆን አለበት። ለምሳሌ ከኛ በጣም ርቀው ተንሸራቶ የሚወድቁ ከሆነ ልክ እንደዚህ ልጅ፣ ወይም ደግሞ በጣም ጥግት ብሎ ትራስ የሚያፈናቸውም ከሆነ ደግሞ በጣም አደጋ አለው። ስለዚህ ህፃናት ገና መገላበጥ ከጀመሩ ያ ማለት 3 ወር 4 ወር ጀምሮ የመውደቅ አደጋ ሊያጋጥም እንደሚችል ሁልጊዜም ገምተን መጠበቅ ይኖርብናል ማለት ነው። ሁሉ ነገር አንዴ ከተፈጠረ በኋላ ማልቀስ፣ ማለቃቀስ፣ መጨነቅ ምንም የምንፈይደው ነገር የለም። ስለዚህ ሳይቃጠል በቅጠል አይደል የሚባለው፣ ገና ነገርየው ሳይፈጸም መጠንቀቁ ይበጃል። ህፃናት ለመውደቅ አደጋ በጣም ዝግጁ ሆነው ወይም በጣም የሚጋለጥባቸው 3 የእድሜ ደረጃዎች አሉ። የመጀመሪያው የእድሜ ደረጃ ከ3 ወር እስከ 9 ወር ባለው ጊዜ ነው። በዚህ ወቅት በራሳቸው የሚገለባበጡበት፣ በራሳቸው የሚቀመጡበት፣ የሚለማመዱበት ስለሆነ ከአልጋ ላይ ወይም ከሶፋ ላይ ሊወርቅ ይችላሉ። በተለይ ደግሞ ዳይፐር ስንቀይር ወይ ተኝተዋል ብለን ዞር ስንል ወይም ደግሞ እየተጫወቱ ነው ብለን ዞር ስንል ወድቀው ልናገኛቸው እንችላለን። ሁለተኛው እድሜ ደግሞ ተነስተው በሚሮጡበት ወቅት፣ በተለይ እድሜያቸው ከ1 ዓመት ከ3 ወር ጀምሮ እስከ 2 ዓመት ያሉ ህጻናት በብዛት የሚሮሯጡበት ነው። በዚህ ወቅት ራሳቸውን ከሆነ ግድግዳ ጋር ሊያጋጩ ይችላሉ፣ ሊወድቁ ይችላሉ፣ ሊጠለፉ ይችላሉ። እነዚህ ሁሉ ነገሮች ለአደጋ ወይም ለጭንቅላት አደጋ ህጻናትን ተጋላጭ ያደርጓቸዋል። ሶስተኛ የእድሜ ደረጃ ደግሞ ጄሪሎ ወይም የህፃናትን ማጫወቻ ወይም የህፃናትን ጋሪ የምንጠቀምበት፣ በተለይ ደግሞ ከ9 ወር እስከ 12 ወር ባለው ጊዜ ህፃናት ለመውደቅ በጣም ዝግጁ ናቸው። ለመሰላችሁ ጄሪሎ በባህሪው በደንብ ያሽከረክራል፣ ያንቀሳቅሳል። ሆኖም ግን ደረጃ አካባቢ ከደረሱ ሊወርቁ ይችላሉ፣ ወይም ውሃ አካባቢ ወይም እሳት አካባቢ በቀላሉ ለአደጋ ሊዳረጋቸው ይችላል። ስለዚህ እኛ ጄሪሎን በአጠቃላይ ለህፃናት አንመክርም፣ እንደ ባለሙያ አንመክርም። ለምንድነው የማይመከርበት? አንደኛ ምክንያት ህፃናት ቶሎ ይራመዱልናል ብለን ስንጠብቅ በጄሪሎ ምክንያት ብቻ ሊዘገዩ ይችላሉ። አንድ ሁለተኛ ለመውደቅ አደጋ፣ ለመሰበር አደጋ፣ እንዲሁም ደግሞ ለማይጠበቅ የእሳት አደጋዎች ሁሉ ተጋላጭ ሊያረጋቸው ይችላል። ስለዚህ ጄሪሎ የሚባለው እቃ እባካችሁ ከቤታችሁ ብታስወጡ መክራችኋለሁ። ምንም አይጠቅማቸውም። ምናልባት ለማዝናናት 15 ደቂቃ 20 ደቂቃ ሊጠቅማቸው ይችላል። ከዛ በኋላ ግን ጡንቻቸው በትክክል እንዳይጠነክር ያደርጋል። እኛ ለመራመድ የምንፈልገው ጡንቻው ሳይሆን የማንፈልጋቸው ጡንቻዎች ናቸው በሱ የምናጠነክራቸው፣ እና ለልጆቻችን የማይጠቅም ፕሮዳክት ውስጥ ይመደባል። ስለዚህ ማድረግ ያለብንና የሌለብን ነገሮች ምን ምን ናቸው? ሆስፒታል መሄድ ያለብን መቼ ነው? ሆስፒታል መሄድ የሌለብን መቼ ነው? ከዛ በፊት ግን ቅድመ ጥንቃቄዎችን ትንሽ ልጨምርላችሁ። መቼ ነው መጠንቀቅ ያለብን? አንደኛ ከላይ የዘረዘርኳቸው 3 የእድሜ ደረጃዎች፣ ሁለተኛ በሚጫወቱበት በሚተኙበት ቦታ ሁሌም ለአደጋ የማያጋልጥና ቢወርቁ እዛው ምንጣፍ ላይ በማድረግ ቢወርቁ እንኳን እዛው እንዲሆኑ ማድረግ ይቻላል። ስለዚህ የምናስተኛቸው ቦታ በጣም ሴኪርድ መሆን አለበት። ሁለተኛ በፍጹም ህፃናትን የአዋቂዎች አልጋ ላይ ባታስተኛቸው ይመከራል። በነገራችን ላይ ህፃናት ሲተኙ 3 ዋና ዋና ፕሪንሲፕሎች መከተል አለብን። ኤ ቢ ሲ ፕሪንሲፕሎች አሉ። ኤ የሚለውን አለውን ማለት ነው ለብቻቸው። ቢ ባክ በጀርባቸው መተኛት አለባቸው። ሲ ክሪብ በራሳቸው አልጋ ላይ መተኛት አለባቸው ለብቻቸው። ለምን? ምክንያቱም ህፃናት ከሰው ጋር ከአዋቂዎች ጋር የሚተኙ ከሆነ በተለይ ጨቅላ ህፃናት ከሆኑ አንደኛ ለመታፈን አደጋ ተጋላጭ ሊሆኑ ይችላሉ፣ ወይም ደግሞ ለመውደቅ አደጋ ተጋላጭ ሊሆኑ ይችላሉ። ስለዚህ በፍጹም ከአዋቂዎች አልጋ ላይ አንድ ላይ ባታስተኛቸው እመክራቸዋለሁ። ሶስተኛ ጥንቃቄ ማድረግ ያለብን ጊዜ ደግሞ ዳይፐር ስንቀይር። ብዙ ጊዜ የሚያጋጥመን ዳይፐር ለመቀየር ወይ ዳይፐሩን ለማምጣት ወይ ዋይፐር ለማምጣት ወይ ነገር ለማምጣት ዞር ስንል እነሱ ተንከባለው ከሶፋ ላይ ወይም ከአልጋ ላይ ሊወርቁብን ይችላሉ። ስለዚህ ዳይፐር ስንቀይር አንደኛው እጃችን ቤቢ ላይ እንዳለ እጁን ወይ እግሩን እንደያዝን፣ አንደኛው እጃችን የምንፈልገው ነገር ለማምጣት መጠቀም ይኖርብናል። አለበለዚያ ልጃችን በቀላሉ ሊወርቅና ለአደጋ ሊጋለጥ ይችላል። ስለዚህ እነዚህ ቅድመ ጥንቃቄዎችን ሁሌም ማድረግ ይኖርባቸዋል።
ይህን ሁሉ ቅድመ ጥንቃቄ አርጋችሁ ግን አይበለውና ይህ ነገር ቢፈጠር ምን ማድረግ አለብን? የመጀመሪያ እርዳታ ያማለት ፈርስት ኤድ ምንለው ነገር ልንገራችሁ። አንደኛ የመጀመሪያው ነገር መረጋጋት ያስፈልጋል። አንዳንድ ጊዜ ልጁ ሲወድቅ በጣም ምንጮ ከሆነ ከአደጋው ይልቅ የኛ ጩኸት ሊያስደነግጣቸው ይችላል። ስለዚህ ቀስ ብሎ በማንሳት በማባበል ራሱ ብዙ እንዳልተጎዳና አይዞ ብሎ በማረጋጋት ኢትስ ኦኬ ምንም ችግር የለውም ብዙ አልተጎዳም ቀላል ነው የሚሉ ነገሮችን እየነገርን ልጁ የበለጠ ኢሪቴብል እንዳይሆን ወይም ደግሞ እንዳይናደድ ወይም በእኛ ኢሪቴት እንዳይሆን ማረጋጋት ይኖርብናል ወይም ማባበል ይኖርብናል። ልጆች ላይ የሚደርሰው አደጋ በዋነኝነት የሚወድቁበት ሴንቲሜትር ወይም የሚወድቁበት ከፍታ ይወሰነዋል። በተለይ ከ60 ሴንቲሜትር በላይ በሆነ ርቀት የሚወድቁ ከሆነ ለከፍተኛ ለአይምሮ ጉዳት እና ለአይምሮ አደጋዎች ተጋላጭ ሊሆኑ ይችላሉ። ስለዚህ ልጁ ወዲያው እንደወደቀ አደጋው ከባድ ከሆነ ለምሳሌ ራስ መሳት ካጋጠመው ወይም ማንቀጥቀጥ ካጋጠመው በጎን በኩል ዞር ማድረግ እንጂ በአንድ ጊዜ ማንሳት ይሄ ሰርቫይካል ፍራክቸር ድንገት ከተከሰተ የህብለ ሰረሰሩን ከፍተኛ ጉዳት ሊያስከሰትበት ይችላል። ሰርቫይካል ፍራክቸር ማለት አንገት አካባቢ ያሉ አጥንቶች መሰበር ማለት ነው። አጥንቶች አንገት አካባቢ ከተሰበሩ ትልቁ አደጋ የሚያጋጥመን ምንድነው? የስፓይናል ኮርድ ወይም የህብለ ሰረሰር ጉዳት ሊሆን ይችላል። ህብለ ሰረሰር ደግሞ ከተጎዳ ትንፋሽ ስርዓታችን ሊቆም ይችላል፣ ወይም ከአንገት በታች ያለው አካል በሙሉ ፓራላይዝ ሊሆን ይችላል። ስለዚህ ከፍተኛ አደጋ ያጋጠመው አዋቂ መሆነ ህፃን ቶሎ ማንሳት አንገቱ አካባቢ ያለውን ፍራክቸር የበለጠ ሊያባብሰው እና የስፓይናል ኮርድ ኢንጁሪን ሊያባብሰው ይችላል። ስለዚህ አምቡላንስ መጥራት ወይም የሌላ የጤና ባለሙያ መጥቶ እስከሚያግዘን ቢያንስ በጎን ማስተኛት አንገቱን ብዙ ባንቀሳቀሰው ይመከራል። ሁለተኛ የመጀመሪያ እርዳታ ደግሞ ማንቀጥቀጥ ወይም ሲዥር ሲዝ ካደረገ አንድ ሰው ደግሞ ምንድነው የምናደርገው? በግራ ጎን እናደርገውና አንገቱን ትንሽ ቀና አድርገን አፉን ግን ወደ መሬት እንዲሆን ለምን ምራቅ ሊኖር ይችላል ወይም ፈሳሽ ነገር ሊኖር ይችላል። ይህ ወደ ውጭ እንዲወጣ ይረዳዋል። ስለዚህ በግራ ጎን ፊቱን ወደ ታች አድርገን አንገቱ ትንሽ ቀና አድርገን መጠበቅ እስከሚቆም ማንቀጥቀጡ እስከሚቆም መጠበቅ ይኖርብናል። ማንቀጥቀጡ ግን ከአምስት ደቂቃ በላይ ከቆየ ስታተስ ኢፕለፕቲከስ ይባላል። ያ ማለት ረጅም ሰዓት የቆየ ኢፕለፕሲ ማለት ነው። ይህ ደግሞ ቶሎ ወደ ሆስፒታል መውሰድና ቶሎ ማሳከም ተገቢ ነው የሚሆነው። ሶስተኛው ፈርስት ኤድ ደግሞ ምናልባት የሚደማ ነገር ካለ ቢያንስ ከአምስት እስከ አስር ደቂቃ በጨርቅ አስሮ ወይም ጥፍንግ አድርጎ ይዞ ያን ደም ማስቆም ይቻላል። የመውደቁ አደጋ ደግሞ በጣም ቀላል ከሆነና ልጁ ላይ ምንም አይነት ጉዳት ማይታይ ከሆነ ወይም ደግሞ ጉዳቱ መጠኑ እብጠት ብቻ ከሆነ ደግሞ ቀዝቀዝ ያለ ውሃ ውስጥ ፎጣ ነክረን ሊሆን ይችላል፣ ወይ በበረዶ በጣም ሳንጫ ነው ያዝ አድርገን በኃይለኛ ፕሬዠር ሳይሆን መለስተኛ በሆነ ፕሬዠር ይዘን ማቆየት ተገቢ ነው የሚሆነው። ሆኖም ግን ህፃናት፣ በተለይ ደግሞ ጨቅላ ህፃናት ከስድስት ወር በታች ከአልጋ ላይ ከወደቁ ምንጊዜም የህፃናት ሐኪም ቢያያቸው ይሻላል። ምክንያቱም ምን ሊፈጠር እንደሚችል እርግጠኛ መሆን አይቻልም እና ከስድስት ወር በታች ላለ ማንኛውም መውደቅ ሐኪሙን ቢያማክሩ መክራቸዋለሁ። ስለዚህ በአጠቃላይ ቶሎ ሆስፒታል መሄድ ያለብን መቼ ነው? አንደኛ ከላይ ያሉት አራቱ ዋና ዋና ጉዳቶች ከታዩ፣ ያ ማለት ራስ መሳት ሊሆን ይችላል፣ ማንቀጥቀጥ ሊሆን ይችላል፣ ወይም ደግሞ ከፍተኛ መድማት ሊሆን ይችላል፣ ወይም ደግሞ እድሜያቸው ከስድስት ወር በታች ሆነው ህፃናት ከወደቁ ሐኪም ጋር ማሳየት ተገቢ ነው የሚሆነው። ከዛ በተጨማሪ ደግሞ የእርግብ ግቢት ማበጥ ይህም ሶፍት ስፖት የምንለው ከላይ ያለችዋን ሴንተር ማበጥ ወይም ከፍ ማለት ካለ ግዴታ ሐኪም ማየት ይኖርበታል። ሌላው ደግሞ ከፍተኛ የሆነ ለቅሶ ኢንኮንሶለብል ክራይ ካለ፣ ረጅም ሰዓት ወይም ኃይለኛ ለቅሶ ካለ፣ ባህሪያቸው በጣም ከተቀየረ ህፃናት ግዴታ ሐኪም ጋር ቀርበው መታየት አለባቸው። ሌላው ሲራመዱ የሚንገዳገዱ ከሆነ፣ ራሳቸውን የማያውቁ ከሆነ፣ ኮንፊውዝድ ከሆኑ፣ ድምፅ ሲሰማ ከየትኛው ቦታ ያን ድምፅ እንደሚመጣ ካለዩ፣ ከዛ በተጨማሪ ደግሞ ከፍተኛና ተከታታይ ትውከት ካለ፣ ብርሃን ወይም ድምፅ የሚረብሻቸው ከሆነ፣ ከአፋቸው ከአፍንጫቸው አካባቢ ደም ወይም እንደ ውሃ መሰል ነገር ዝም ብሎ የሚወርድ ከሆነ ምናልባት የጭንቅላት ጉዳት ደርሶባቸው ሊሆን ስለሚችል ሐኪም ጋር ቀርቦ ማሳየቱ ግዴታ ነው። ስለዚህ ነገሮች ሳይፈጠሩ ቀድሞ መከላከሉ በጣም ወሳኝ ነው። ግን ደግሞ ችግሮች ከተከሰቱ ሐኪም ጋር ቀርቦ ማማከር ወሳኝ ነው። ስለዚህ ለዛሬ ያለኝ መረጃ ይህን ይመስላል። እኔ ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። ጥያቄ ካላችሁ ኮሜንት ላይ አስፍሩልን። ለብሶ እንዲረስ ላይክ፣ ሼር፣ ኮፕሊንግ ማድረግ አይረሳ።